ይዘን የተከበራችሁ አድማጮቻችን እንደምንሰብታችኋል የዛሬው ከመራረጥ ናቸው ዝግጅታችን ላይ የወቅቱን የሀገራችንን ጉዳይ በተመለከተ የተነሱ ነገሮች አሉ ከዚህ ውስጥ ወቅታዊ ጉዳይ የሆነው ፌዴራሊዝም ነው ጸሀፊያን የጻፏቸው ጽሁፎች አሉ ከነሱ ውስጥ የመራረጥ ነውን ለዛሬ እናቀርባለን እናንተ ከኛ ጋር ሆናችሁ ምን ተጻፈ ምናሉ የሚለውን ነገር እያደመጣችሁ ሼር ሰብስክራይብ ላይክ እያደረጋችሁ አብራችሁን ቆዩ ደስ ይለናል አዎ እንግዲህ ዛሬ ከሰሞኑ ከመራረጥ ናቸው ዋና ዋና ጉዳዮች አንደኛው በፌዴራሊዝም ላይ የሚያተኩር ነው ኢትዮጵያ ውስጥ ያለው የፌዴራሊዝም አሰራር ትክክል ነው ትክክል አይደለም መቀሄር አለበት መቀሄር የለበትም የሚል ክርክር ሲካሄድ ቆይቷል አሁን ግን የመጨረሻው ብሄር ፌዴራሊዝም አባት የሆነው ቲፒኤልኤፍ ሊነቀል በደረሰበት የመጨረሻ ሰዓት ላይ ድንገተኛ አስተያየት ከብልጽግና ፓርቲ አመራር ከሆኑት ከአቶ አዲሱ አረቃ ቂጤሳ መጥቷል ይህ አስተያየት የብሔር ፌዴራሊዝም ይቀጥላል የሚል ትሆናለሁ እና ይሄ ጽሁፍ ከተጻፈ በኋላ ይህን አስተያየት ከሰጡ በኋላ የተለያዩ ምሁራን በተለያየ ዘርፍ የተሰማሩ ምሁራን እና ታዋቂ ሰዎች አስተያየት ሰጥተውበታል ከመረጥናቸው ናቸው ውስጥ አንድ ሁለቱን እናካፍላችኋለን ከዚህ በተጨማሪ ደግሞ ሀገር ማለት ምንድን ነው በተለይ በስደት ለሚኖር እንደኛ ላለ ሰው ከሀገሩ ርቆ ላለ ሀገር ማለት ምንድን ነው የሚለውን ሀሳብ ሀገር ሲናፍቅ ብዙ ጊዜ ትዝታ እንሰማለን አደለም ሙዚቃ ማህሙድ እንሰማለን ሌሎችም ትዝታ ዘፈኖችን እናዳምጣለን ስለ ሀገር የተዘፈኑ ሙዚቃዎችን እናዳምጣለን በተጨማሪም ግጥሞች እናነባለን ደጋግመው ከተነበቡ ደጋግመው የሀገርን ትዝታ ከሚያመጡ ግጥሞችና ገጣሚያን አንዱ ገብረ ክርስቶስ ታዋቂው ና ገጣሚ ዛሬ በህይወት የለም ገብረ ክርስቶስ ደስታ አንዱ ነው የገብረ ክርስቶስ ደስታ ሀገሬ ግጥም እንግዲህ በጣም ፖፕላር ነው ይሄ ግጥም ይሄን ግጥም እናቀርብላችኋለን ይሄን ግጥም የምናቀርብበት ምክንያት ምንድን ነው ሰሞኑን ሌላኛዋ ደግሞ የዘመናችን አሚና ሳአሊ የሆነችው ምህረት ከበደ ደግሞ ከስዊዘርላንድ ይህንኑ ግጥም ድጋሚ እንዴት ነው ማለት የምቻለው በኖቨል ቢሆን ሪቴል ይባላል ወይም አንድን ስቶሪ ለምሳሌ ጎኑ ዊዘዊ እንድንወስደው በአዲስ መንገድ መልሶ ሪነሬት ማድረግ መንገድ ምህረት ምን ብለዋለች የገብረ ክርስቶስ ሀገርና ገኔ ሀገር ነው የሚለው እንደ ርእሱ ማለት ነው ርእሱ ነው እውነት ነው ንጽጽር ነው ግን ሪትሙ የቃላት ፍሰቱ ዜማው ሁሉ ነገሩ እንዳለ አስኬማው ከገብረ ክርስቶስ ተወስዶ በእሷ ቃልና በዘንድሮ መንፈስ ነው የተረጎመችው ው ስለዚህ ሰካይ እንዶፍ አዳፕቴሽን ትርጓሜ ነው ማለት ውርስ ነው ማለት ገብረ ክርስቶስን እንዳለ ወስዳው እናገጣጠሙ ከነ ግን እዛ ውስጥ የተገለጸው ሀሳብ የዘንድሮውን መንፈስ ን ኢትዮጵያ የሚያሳይ ነው የዛን ጊዜዋ ሮማንቲክ ኢትዮጵያ ለገብረ ክርስቶስ ኦክሎሃማ በነበረበት ጊዜ ጀርመን በነበረበት ጊዜ ኢማጅን አርጎ የጻፋት ኢትዮጵያ ያቺ ሁላችን የምትናፍቀን አይዲ ሏ ኢትዮጵያ ነች ጭስ የሚጨስባት ሁሉ ነገር የሚያምርባት የሚደምቅባት ኢትዮጵያ ነበረች ሰው በህብረት የሚኖርባት የአሁኗ ደግሞ በምህረት ሀገር ውስጥ ያለችው ኢትዮጵያ ደግሞ ዛሬ መሬት ላይ ያለችው ኢትዮጵያ ነች ገብረ ክርስቶስ ደስታ ውበት ነው ለምለምና ነፋስ የሚጫወትበት ፀሐይ የሞላበት ቀለም የሞላበት አገሬ ቆላ ነው ደጋ እዚያ ብርሃን አለ ሌሊቱ ሲነጋ አገሬ ተራራ ሸለቆ ረባዳ አገሬ ጅረት ነው ገደልና ሜዳ ውሸት ነው በበጋ ፀሐይ አትፋጅ ክረምቱም አይበርድ አይበርድ አይበር አገሬ ጫካ ነው እንስሳት አራዊት የሚፈነጩበት በወጥመድ ሳይገቡ ሳይነካቸው ጠላት እዚያ ለ በአገር በሀገር መመካት በተወላጅነት በባለቤትነት እዚያ ለ ሀገሬ ሀብት ነው ጎመኑ ስብ ጮማ ቆሎቅ ድርቆሹ ፍትፍት ነው ቃሪያው ቦክት ሰንጋ ጠጁ ነው ወለላ ከኮኛኪ ነጥቃል የመንደሩ ጠላ እህሉ ጣም እንጀራው ያጠግባል በዓሉ ይደምቃል ሙዚቃው ያረካል ጭፈራው ዘፈኑ ችግርን ያስፈሳል እዚያ ሁሉም የእናት ልጅ ነው ሁሉም ያባት ልጅ ነው ጠላትም አንዳንዴ ይመጣል መቃብር ባላጋራም ቸር ነው ሲቸገር ገነት ነው አገር ምን ምን ሲደረግ ምን ለምን እንዴት ዘራፊ ቀማኛ ምቀኛ ወንበዴ ጥርኛ ፈር ስንዝር ወሰን አልፎ የተቀደሰውን የአፍሪቃን ላይ ለሴት ባያገኝ ለማርከስ ጠላት ይመኝ እንዴት እምቢኝ አሻፈረኝ አሻፈረኝ እምቢ መቅደስ ነው አገሬ አድባር ነው አገሬ እናትና አባት ድኸው ያደጉበት ከያት ከቅድማያት የተረካከቡት አፈር የፈጩበት ጥርስ የነቀሉበት አገሬ አርማ ነው የነጻነት ዋንጫ በቀይ የተጌጠ ባረንጓዴ ቢጫጫ እሾህ ነው አገሬ በጀግናው ልጅ አጥንት የተከሰከሰ ጠላት ያሳፈረ አጥቂን የመለሰ አገሬ ታቦት ነው መቅደስ የሃይማኖት ዘመን የፈተነው በጠበል በጸሎት ለምለምነው አገሬ ውበት ነው ሀገሬ ገነት ነው ሀገሬ ብሞት ሄዳለው ከመሬቱ ገባ እዚያ ነው አፈሩ የማማ ያባባ ስሳ ብሄዳለሁ ቢሰበርም ምግሬ አለብኝ ቀጠሮ ከትውልድ ሀገሬ አለብኝ ቀጠሮ ከትውልድ ሃገሬ ካሳደገኝ ይንቋሩ አዲስ ግኝት መቀመጫውን በቶሮንቶ ያደረገ የመረጃና የመዝናኛ ሬዲዮና ፖድካስት ነው አዲስ ግኝትን አዳምጡ በአዲስ ቅኝት ተናጋሉ ዶክተር በድሉ አቅጅራ ሰሞኑን አቶ አዲሱ አረጋ ቂጤሳ ፌዴራሊዝምን አስመልክቶ ለሰጡት አስተያየት ባጭሩ ያሰፈሩትን ምላሽ ወይም የመልስ አስተያየት ቀጥሎ እናቀርባለን የመቃብር አፈሩን መልሶ ሳይጨርስ የሚቀበረውን መርገምት ክርስትና እያነሳችሁ ህዝቡን አታሳቁት አልደራደርም የሚለው ቃል ውስጥ የአምባገነንነት ቡቃያለ ቡቃ እያለ ብዬ ነበረ መጀመሪያ ቃል ነበር እንዲል መጽሐፉ አምባገነንነትም የሚጀምረው ከቃል ነው አቶ አዲሱ አረጋ ስለ ፌዴራሊዝም ስለ ፌዴራላዊ አስተዳደር የጻፉትን ተመለከትኩት እንዴት ከመከራ እንኳን መማር ያቅታል አቶ አዲሱ በኢትዮጵያ ውስጥ ሶስት የፌዴራል አስተዳደር ስርዓቶችን አህዳዊ መልከዓ ምድራዊና ኅብረ ብሔራዊ ተግባራዊ ለማድረግ የሚፈልጉ ኃይሎች እንዳሉ ይጠቅሱና የሚከተለውን ይላሉ አህዳዊና መልከዓ ምድር ፌዴራሊዝም የአስተዳደር ዘይቤዎች በእኛ ሀገር ተጨባጭ ሁኔታ የሚያስኬዱ አይደሉም ምክንያቱም ሁለቱም ኃይሎች በታሪክ ለነበሩት የብሔር ጭቆናዎች እውቅና አይሰጡም ብዝሃነትን ለማስተናገድም ዝግጁ ዝግጁነት የላቸውም ስለሆነም እነዚህን የአስተዳደር ዘይቤዎች ወስዶ ለመተግበር መሞከር ሀገራችንን ወደ አላስፈላጊ የግጭት አዙሪት ውስጥ መክተት መሆኑ ሊታወቅ ይገባል ይህ የአምባገነንነት ቡቃያ ነው ሀገርን የሚመራው የብልጽግና ፓርቲ ባለስልጣን የተናገሩት እንደሆነ ስናስብ ደግሞ ቡቃያው ማበብና እንቡጥ መያዙን እንጠራጠራለን አቶ አዲሱም ሆኑ ፓርቲያቸው ብልጽግና አሁን ያለውን የፌዴራሊዝም ስርዓት ደግፈው ሀሳባቸውን ማራመድ ይችላሉ ነገር ግን የተቀሩትን ሁለት የፌዴራሊዝም ስርዓቶች ለመተግበር መሞከር ሀገራችንን ወደ አላስፈላጊ የግጭት አዙሪት ውስጥ መክተት መሆኑ ሊታወቅ ይገባል ብሎ ማስፈራራትና ማስጠንቀቅ ምንድን ነው ሀሳብ ማስፈራሪያና ማስጠንቀቂያን ይቅርና ጠመንጃን ገንጥሎ እንደሚወጣ ከእሳቸው አቶ አዲሱ የተሻለ እማኝ ከየትስ ማቅረብ ይቻላል አቶ አዲሱ ከጠቀሷቸው ሶስት የፌዴራሊዝም ስርዓቶች መካከል ግጭት ውስጥ እንደሚከት በተግባር ሞክረን ያየ ነው እሳቸው መድህን ነው የሚሉትን ሆኖ ሳለ ያልተሞከሩትን አጋጭ ብሎ መመደብና ሐሳቦቹን ማስፈራራት ምን የሚሉት ነው አቶ አዲሱ ያሰፈሩት የግል አስተያየታቸውን ወይም የፓርቲያቸውን ማስጠንቀቂያ ሊሆን ይችላል ነገር ግን ሊያውቁት የሚገባው እያንዳንዱ ዜጋ የትኛውን ፓርቲ ስለ ሀገሩ ያገበዋል ሀሳቡን ማራመድ መብቱ ነው ብቻ ሳይሆን ሀላፊነቱም ነው የየትኛውን ብሔር አባል እያንዳንዱ ዜጋ ስለ ሀገሩ መወያየት ይሻላል ያለውን መምረጥ አሁንም መብቱ ብቻ ሳይሆን ሀላፊነቱ ነው እኔ አውቅልሃለሁ መጨረሻው ያለኔ ሀገር አትኖርም ትበታተናለች የሚል እቡይ ተአብዮ ነው ዛሬ ያለነው የዚህ እቡይ ተአብዮ ቀብር ላይ ነው በተለይ እናንተ መሪዎች መሪያችሁን ምሰሉ የመቃብር አፈሩን መልሶ ሳይጨርስ የሚቀበረውን መርገምት ክርስትና እያነሳችሁ ህዝቡን አታሳቁት

ሀገሬ ሁከት ነው ለማና ደመላሽ የሚሟገቱበት ጎጥ የነገሰበት ቀለም የሞላበት ሀገሬ ቆላነ እሳት ይዘረጋ እዚያ ጨለማለ ለሌቱ ሲነጋ ሀገሬ ተራራ ሸለቆ ረባዳ አንዱ ለአንዱ ቀይ የሆነበት ባንዳ ሀገሬ ጅረት ነው ገደልና ሜዳ መሬት ሲነጣጠቅ ሰውነት የከዳ እውነት ነው በበጋ ፀሀይ ትፋጃለች ክረምቱም ይበርዳል ይበርዳል ላይ ሞቀብ የደከመው ገላ ሁለቱን አይለምድም ሀገሬ የጫካ ነው የብሶት ሰራዊት የሚሸፍቱበት በወጥመድ መድ ሳይገቡ ሳይነካቸው ጠላት ሀገሬ ሁከት ነው እዚ ያለ ባርነት በሀገር መከዳት በክልል መታበይ በቋንቋ መመካት መጣል በመጤነት እዚ ያለ ባርነት ሀገሬ ሀብት ነው ሀብቱም ላሞራ ነው ጎመን ስብ ጮማ ቆሎ ክትፎ ስጋ የህልም እንጀራ ነው ለሊቱ ድርቆሹ ፍትፍት ነው ቃሪያው ክትሰንጋ የሰባውን መብላት ላላደለው መንጋ ከኮኛ ኪነት ቃል የመንደሩ ጠላ ችሎ ለሸመተ እህሉን በጅምላ ጠጁ ነው የሌላ እህሉ ጀሷ እንጀራ ያጠግባል ከችግርህ ቀድሞ ሞት ያፋጠናል በአሉ ይደምቃል በቲቪ ይታያል የምናልመው ኑሯአችን ይመስላል ሙዚቃው ያደርቃል ጭፈራው ዘፈኑ ብሔር ብሄር ይላል ባህርን በጭፋ ማንነት ይጠልቃል ሀገሬ ብርቱ ነው ደግሞ ቀና ብሎ ተስፋውን ያጠብቃል አንድነት ይገምዳል እዚያ ዘመድ ሁሉም ያባት ልጅ ነው ሁሉም የናት ልጅ ነው ጠላትን ሊያባለው የምሳል መቃበር ለበዳይ ዓለም ነው የአገር ሲናቆር ሁከት ነው ሀገሬ ምን ነው ምን ሲደረግ ምን ነው ለምን እንዴት ዘራፊ ቀማኛ ምቀኛ ወንበዴ ጥርኝ አፈር ዘግኖ ወሰን እያበጀ የተከበረውን የነጻነት ደሴት በጉሊት መድቦ በአፈር ጎሰኝነት ባያገኝ ለማርከስ ጠላት ይመኝ እንዴት እምብኛ አሻፈረኝ አሻፈረኝ እምቢ ህይወት ነው ሀገሬ አድባር ነው ሀገሬ እናትና አባቴ ደሆ ያደጉበት ከያት ከቅድማያት የተረካከቡት አፈር የገቡበት ጥርስ የነቀሉበት ሀገሬ አርማ ነው የነጻነት ዋንጫ በቀይ የተጌጠ ባረንጓዴ ቢጫ እሾፍ ነው ሀገሬ በጀግና ልጅ አጥንት ድልን ያነገሰ ጠላት ያሳፈረ አጥቂን የመለሰ ምን ነው ምን ሲደረግ ምን ነው ለምን እንዴት ዘራፊ ቀማኛ ምቀኛ ወንበዴ ጥርኛ ዘግኖ ወሰን እያበጀ ባልበሰለ ግለት ወገን እያፋጀ የተከበረውን የነጻነት ደሴት ባያገኝ ለማርከስ ጠላት ይመኝ እንዴት ሀገር ታቦት ነው መቅደስ የሃይማኖት መስጅድ ነው የሶላት ዘመን ያሻገረ በዱ በጸሉት ለምለም ነው ሀገሬ ውበት ነው ሀገሬ ለማና ደመላሽ የሚታረቁበት የጠላትን ሴራ ባንድ የሚረቱበት በነፍስ ይሄዳለው ከመሬት ሳልገባ እዚያው መነሻው የትግሉ ያባባ እዚያው ነው መነሻው የትግሏ የማማ ስሳብ ሄዳለው ቢሰበርም ምግሬ አለብን ቀጠሩ ከትውልድ ሀገሬ ካሳደግን ክርስቶስ ሀገሬ ላይ ተመስርቶ ከተጻፈው የምህረት ከበደ ሀገሬ ግጥም ተመልሰናል ቀጣዩ ቀጣዩ የጸደይ ወንድሙ ፌዴራሊዝም ላይ የጻፈች ከሰሞኑ ትኩረት ከሳቡ ወይም ከተነሱ ነገሮች አንዱ ፌዴራሊዝም ነው ስለዚህ ብናቀርበው ጥሩ ነው ብለን ከመራረጥ ናቸው ዝግጅታችን ላይ አዎ ይሄ በነገራችን ላይ የፌዴራሊዝም ነገር ኢትዮጵያ ውስጥ ቀጣዩ የንትርክ ቀጣዩ የጭቅጭቅ ምናልባትም ቀጣዩ የመፍትሄ ሀሳብ የሚመነጭበት ዘርፍ ነው ጉዳይ ነው በዚህ ላይ ስምምነት ላይ ሳይደረስ በዚህ ላይ እልባት ሳይሰጥ ኢትዮጵያ ወደ ተሻለ ዲሞክራሲ ወደ ተሻለ የስርአት ጎዳና ታመራለች ብሎ ማለት ዘበት ነው ስለዚህ አሁን አቶ አዲሱ አረጋ ብሄር ፌዴራሊዝም ይቀጥላል የሚል ተሆናለው ያንን አስተያየት ከሰጡ በኋላ ዶክተር በድሎ አቅጅራ መልሷል ሌላም ጌታውን ሄራሞ ኢንጂነር ጌታውን ሄራሞም በዚሁ ጉዳይ ላይ ጽፏል ሌሎችም ሰዎች እንደዚሁ እኛ በቅርባችን ያሉትና ያየናቸውን ነው እንጂ ሌሎችም ሰዎች አስተያየቶችን ሰጥተዋል ስለዚህ ጉዳዩ ደግሞ ደጋግሞ መነሳት ያለበት ጉዳይ ስለሆነ ነው ከሰሞኑ ከመረጥ ነው ውስጥ ያካፍል ናቸው አሁን ወደ ጸደይ ጽሁፍ ስናል። የጸደይ ጽሁፍ አህዳዊ ና ፌዴራላዊ ስርአቶች ነው የሚለው አህዳዊ አስተዳደር ዩኒታሪ ሲስተም ከጎሳ ፌዴራሊዝም ኢትኒክ ፌዴራሊዝም ጋር እንዲም ታታ ተደርጓል ነገር ግን ሁለቱ በቀጥታ ተቃራኒዎች አይደሉም ትላለች ጸደይ የህዳዊ ስርአት ዩኒታሪ ሲስተም ተቃራኒው የፌዴራል ስርአት ፌዴራል ሲስተም ነው አህዳዊ ስርዓት ስልጣን በዋናነት የማዕከላዊ መንግስት ይሁንና ሌሎች አስተዳደሮች በጣም ውሱን ስልጣን ያላቸው የሚሆኑበት ሲሆኑ በፌዴራላዊ ስርዓት ደግሞ ስልጣን በዋናነት ከፌዴራል መንግስቱ የሚመነጭ ቢሆንም ተመጣጣኝ ስልጣን ወደ ሌሎች የሀገር ክፍሎች ይወርዳል ስልጣን መጋራት ይኖራል አህዳዊና ፌዴራል ስርዓት በዲሞክራሲ ላይ ልዩነት አይኖራቸውም በእኛ ሀገር ሲባል እንደሚሰማው አህዳዊነት አንድ ቋንቋ አንድ ሃይማኖት አንድ ባህል ማለት አይደለም በእርግጥ ከአንድ ጎሳ በተመሰረቱ ሀገሮች ውስጥ ይሄ ይታይ ይሆናል ነገር ግን በመሰረታዊነት እንደዚያ ማለት አይደለም ጠንካራ የዲሞክራሲ ተቋም ባሉባቸው ሀገራት ብዛሀ ቋንቋና ባህል በአህዳዊ ስርዓት ውስጥም ሊስተናገዱ ይችላሉ ዋናው ጥያቄ ምን ያህል አስተማማኝ ተቋማት አሉ የሚለው ነው የጎሳ ብሔርተኝነት ኢትኒክ ናሽናሊዝም ተቃራኒው የዜግነት ብሄርተኝነት ሲቪክ ናሽናሊዝም ነው የጎሳ ብሄርተኝነት የአገር ምስረት አካሄዱ በአንድ ጎሳ ላይ የተመሰረተ ሲሆን የዜግነት ብሄርተኝነት ደግሞ ለሁሉም ቋንቋና ባህል እኩል እድል የሚሰጥበት ስርአት ነው ሁሉም ዜጋ በሁሉም የሀገሪቱ ክፍሎች ሄዶ በመረጠ ቋንቋ የመስተናገድ የተሻለ እድል ይኖረዋል ተብሎ ይታሰባል ጠንካራ ተቋምን ለመገንባት ስለሚቻል በግለሰቦች ፈቃድ ላይ የተመሰረተ ስርአት አይሆንም የጎሳ ብሔርተኝነት በኢትዮጵያ ዘላቂ ሰላም ሊያመጣ የሚችልበት አንዱ ምክንያት ፍጹም ከአንድ ጎሳ ብቻ የተገነባ አንድም ክልል የሌለ መሆኑ ነው አንድ ክልል ራሱን ችሎ አገር እንኳ ቢሆን ከጊዜ በኋላ በውስጡ ያሉ ጎሳዎች ራስን በራሴ ማስተዳደር ጥያቄዎችን ከብሄርተኝነት ጋር አያይዘው መጠየቅ ስለሚጀምሩ ማብቂያ ወደሌለውና ፈታኝ ወደሆነ ሁኔታ ይኬዳል ያለ ማቆም አፋኝ ወደሆነ ስርዓት ቀስ በቀስ ይገባል ያ ደግሞ ወደ በለጠ ድህነት ይዞ ይሄዳል ኤርትራን ያጋጠማት ያ ይመስለኛል በዓለም ብቸኛ አገር ያደረገንን የጎሳ ፌዴራሊዝም ከአህዳዊነት ጋር ለዚያውም ኋላ ቀር ከሆነው አይነት ጋር በተቃራኒ የሚያቆሙት ፖለቲከኞቻችን ለውዥንብር ይመስለኛል የጎሳ ብሔርተኝነት የኢኮኖሚ አቅም ወደሌላቸው እርስ በርስ በጥርጣሪ ወደሚተያዩ የተፈጥሮ ሀብታቸውን ሌሎች ሲጠቀሙበት በትዝብት ወደሚያዩ ትንንሽ ሀገሮች ከመቀየር ውጪ የሚጠቅመን ነገር የለውም ጥንታዊና ሁሉም ጎሳ በተለያየ ጊዜ የተለያየ ነገር ያበረከተባትን አገር ይዞ የተሻለ ኢኮኖሚ ለመፍጠር ከመሄድ ውጪ የተሻለ አማራጭ ያለ አይመስለኝም ወይም አማራጮች አሉ ግን የተሻሉ አይደሉም የጎሳ ፌዴራሊዝሙ ችግሮች ፌዴራሊዝም አይነቶች አሉት የጎሳ ፌዴራሊዝም አሁን ኢትዮጵያ ውስጥ የሚሠራው አንድ ዘውግ ነው ሌላው ዓለም እንደማያዋጣ አውቆ ትቶት እኛ አገር ብቻ የሚገኝ ሥርዓት ነው ሌላው ዓለም ለምን አልፈለገውም አንድ ዘላቂ ሰላም አያስገኝም የጎሳ ቁጥራቸው ብዙ የሆኑ ወይም ትንሽ የሆኑ የበላይነት ለማግኘት ሲሉ በሚፈጥሩት ሽኩቻ መቼም ዘላቂ ሰላም ማግኘት አይቻልም ባለብዙ ቁጥሮች የሚገባንን እያገኘን አይደለም ይላሉ ባለ ደግሞ የመደፍጠት ፍርሃት አለብን ይላሉ ስለዚህ የበላይነትን ለማግኘት ይሻኮታሉ ይጓተታሉ በዚህ መሃል የንጹሕ ደም ይፈሳል ብዙ የሀገር ሀብት ላላስፈላጊ ነገር ይባክናል በመካከላቸው በሚፈጠረው ነገር የሚፈጠረው ነገር ተካሮ ወደ መበታተን ቢሄዱና ክልል የነበሩት አገር ቢሆኑ የሚፈጥሩት ትንንሽ አገሮች ጊዜያዊ ከሆነ የአገርነትና የነጻነት ስሜት ባለፈ በዘላቂነት የሚገጥማቸው ጎረቤት ከሚሆኗቸው ጋር ወደ ግጭት መግባት የውስጥ ሰላም ማጣት የአፈና ስርዓት መትከል እና የበለጠ ድህነት ናቸው ዲሞክራሲ ስርአትን ለመፍጠር አይመችም ትላለች ጸደይ በጎሳዎች መካከል የሚኖረው ቁርቁዝና ማብቀ የሌለው ጥያቄዎች መቼም ዲሞክራሲ እንዲመጣ ያደርጉም ተቋማትን በጎሳ ላይ ተመስርቶ ለመገንባት አስቸጋሪ ስለሚሆን ያኮረፈ ሁሉ ከህግ በላይ ለመሄድ ይሞክራል ያለውን ሀይል ለማሳየት ይጣጣራል ስለዚህ በህግ ላይ የሚመሰረተውን ዲሞክራሲ ለመፍጠር አይቻልም ሶስተኛ እንደ ኢትዮጵያ ላሉ አገሮች አይሆንም በፖለቲካ አይን የተተረጎመ ታሪካችንን በታሪክነት አይን ብቻ ካየ ነው እንደ ማንኛውም አገር ያለፈ ታሪክ ስልጣን መያዣ የነበረው ህጋዊ መንገድ የአንድ የነገስታትነት መነሻ ቤተሰብ ደም መኖር አለመኖር ነበር እንጂ የጎሳ ጉዳይ አልነበረም ለዚያም ነው የተለያየ ጎሳ የነበራቸው ግን ደሙ አለን ያሉ ሁሉ ስልጣን ለመያዝ ሲታገሉ የነበሩት በተለያየ ጊዜ ጉልበት ያገኙና ሃይማኖት በማስፋፋት ስልጣን ለመያዝ በሞከሩትና ቀድሞ የነበረውን ለማስቀጠል ሲባል በነበሩት የትግል ሂደቶች የተፈጠረው ፍትጊያ ሌላውን መልክ ፈጥሯል እዚህ ውስጥም የተለያዩ ጎሳዎች ነበሩበት ሶስተኛው የተሻለ የተፈጥሮ ሀብት ፍለጋ የተደረገም የመስፋፋት ታሪክ ነበር በዚህ አጋጣሚም የጎሳ መስተጋበር በጊዜ ሂደት ተፈጥሯል ይህም አንድ መልክ ነበር ያለፈ ነው ሁሉም በዘመናቸው ትክክል ነው ያሉትን አድርገዋል በግልም በማህበርም ሁሉም የኢትዮጵያ ክፍል ላይ ሁሉም ጎሳ በተለያየ ጊዜ አሻራውን አኑሯል አንዱም ክልል ከአንድ ጎሳ ቋንቋና ባህል አልተገነባም ስለዚህ በቋንቋ ላይ የተመሠረተ ፌዴራሊዝም ለኢትዮጵያ የሚያዋጣ አይሆንም በተለያየ ጊዜ በመጡ የተለያዩ ቋንቋ የሚናገሩና በዘመናት ጥልቅ መስተጋብር ባልፈጠሩ ህዝቦች መካከል ያዋጣል ለምሳሌ እንደ ካናዳ ባሉት የባህር በር የሌላቸው አገር ይዞ ትንንሽ አገር የመመስረት ህልም ወይ ቅዠት ለተወሰነ ጊዜ ልብ የሚሞላ የሚመስል የነጻነት ስሜት ይሰጣል እንጂ የእውነት ነጻነትን አያጎናጽፍም የኢትዮጵያ አካል የነበሩና በተለያየ ምክንያት ራሳቸውን የቻሉ አገሮችን በዙሪያችን ብንመለከት ከድህነት የወጣ አንድም የለም የሽብርተኞች መናኸሪያ በመሆን ነጻነቱን ለኢኮኖሚያ ጥቅም አሳልፎ የሰጠ ነው አሁንም የተሻለ ኢኮኖሚ የመገንባት ዕድል ያላት ኢትዮጵያ ናት በሚሆን ላይ ከጊዜያዊ ስሜቶች በዘለለ ሊሂቃኑ ቢያስቡበት መልካም ነው እነ ወልቃይት እነ ወልቃይት ስል ወልቃይት ጸገዴ ወይም ጠገዴ ራያ አዲስ አበባ ድሬዳዋ የመሳሰሉትን ሁሉ የአከላለል ጥያቄ ያለባቸውን ሁሉ ይጠቀልላል የድንበር አከላለሎቹ ወዴትም ቢሆኑ የዜግነትን ስርዓት በሚከተልና ከጎሳ ፌዴራሊዝም ሌላ የሆነ ስርዓት በምትከተል ሀገር ውስጥ ብንሆን ኖሮ ችግር አይሆኑም ነበረ ምክንያቱም የፌዴራል ስርዓቱ የሚመሰረተው በጎሳ ላይ ሳይሆን በአስተዳደር አመችነትና በህዝብ ፈቃድ ላይ ስለሚሆን ችግሩ እስከ ደም መፋሰስ አይሄድም ዜጋ ሁሉ የትም እኩል ተጠቃሚ ስለሚሆን መሬቱ ወደ ግራ ሆነ ወደ ቀኝ መሃል ሆነ ዳር ለውጥ አይኖረውም አሁን ያለን ሕገ መንግስት በጎሳ ላይ የተመሰረተ አገር ለመመስረት የሚያስችል ነው አገር ሲኮን ደግሞ መሬት ትልቅ የተፈጥሮ ሀብት ነው በተለይ ለመሬት ያ ባይሆን ኖሮ የትኛውም ክልል የትኛውም ክልል ውስጥ መካለል ይፈልጉ እንደሆነ ወይም ራሳቸውን መቻል ይፈልጉ እንደሆነ ጥያቄው ለህዝቡ ለህዝቡ ይቀርብ ነበር የነገሩ መልክ ለህዝቡ ከማሰብ ውጭና የዲሞክራሲ ስርዓትን ያልተከተለ የዝሆኖች መፋጠጥ የሆነው ከምንከተለው ስርዓት የተነሳ ነው የጎሳ ብሔርተኝነት በውስጡ ራሱን የቻለ በጎሳ ማንነት ላይ የተመሰረተ አገር የመሆን ሐሳብ አለ የትኛውም የኢትዮጵያ ክልል ግን ራሱን የቻለ አገር ሆኖ በሉዓላዊነት ያለ ኢኮኖሚያዊ ተንበርካኪነት ረዥም ርቀት መጓዝ አይችልም ይህን ለማድረግ ሲባል ግን በቀላሉ የማይድን ስል ወደሚፈጥር ግጭት ይገባል ይህን የሚያራምዱ ሊህቃን የሚያስቡት ቀድሞም ለሥልጣን ስለሚሆን ይሄ ብዙም አያሳስባቸውም እስከቻሉ ቻሉ ይገዙና ሳይችሉ ሲቀሩ ለማምለጥ ያስባሉ ለዚህም ነው ሀብት የሚያሸሹት ብዙ ጊዜ ግን ነገሮች ስር ሰደው ይተበተቡና ማምለጥ ሳይችሉ ሳያስቡት የሆነ እጅ ላይ ይወድቃሉ ለዚህም ነው በሀያ አንደኛው መቶ ክፍለ ዘመን ዘላቂ ሰላም ለማምጣት ፍትሐዊ የሆነ የሀብት ክፍፍልና በሕግ ፊት እኩል የቋንቋና የባህል መብት ማግኘትን በምሁራን የሚመከረው ተቋማት ሲገነቡ ስርዓቱ አህዳዊ ሆነ ፌዴራላዊ ከጎሳ ፌዴራሊዝም ሌላ ጠንካራ ተቋማትን ከመሰረቱ ፍትሁንና እኩልነቱን በተሻለ ለማምጣት እድል ይኖራል እስካሁን ከፖለቲከኞች አህዳዊነትን የመከራከሪያ መስመር አድርጎ የያዘ የለም ተቋማት እስከ ተጠናከሩና ህዝብ አምኖበት እስከሆነ ድረስ ምንም አይነት የድንበር አሸናሸን ጥያቄ አይሆንም ተቋማት ግንባታ ላይ ከተሰራ ብዙ ቁጥር ያለውም ትንሽ ቁጥር ያለውም ጎሳ በኩልነት በህግ ከለላ ይገኛሉ ጠንካራ ተቋማት ከተገነቡ የመንግስት የፌዴራል መንግስታት የታጠቁ ሀይሎች በጎሳ አድሎ አያደርጉም ሰው እያለቀ ቆመው አያዩም ያልታጠቁ ሰላማዊ ሰዎች ላይ በተለይ ህጻናት ቢተኩሱ በህግ ይጠየቃሉ እስካሁን ለረጅም ጊዜ እየሆነ እንዳለው በሰብአዊ መብት ተሟጋቾች ነገሩ እየተነሳ ቆይቶ ድርጊቱን የፈጸሙ ተሸፋፍ ነው አያልፉም የመሳሰሉት አሁን የሚታየው በብሔርተኝነት ላይ የተመሰረተ የፖለቲካ ንቃት ወደ ባሰ አዘቅት የሚወስደው ነው እየሆነ ያለው ትልቁ ምስል ካልገባን ምን ያህል አደጋ እንዳለ አልገባንም ማለት ነው ያለውን መንግስት ሰላም አግኘተው ተቋማት እንዲገነባ እድል መስጠትን እንደ አደርባይነት መቁጠር ስተት ይመስለኛል ተቋማትን የመገንባት እድል ሳይሰጠው አልገነባን በሚል ማዋከቡ ለበለጠ አምባገነንነት መንገድ መጥረግ ነው ቃል እንደተገባው ቢኬድ አሁን ያለው መንግስት ድል አግኝቶ ተቋማት መገንባት ቢችል መንግስት በተቀያየረ ቁጥር የማይፈረካከሱ ተቋማት ይኖሩናል ፍታዊ የሆነ ምርጫ ከተደረገ በምርጫ ላይ የሚመሰረት መንግስት የመቀየር ወግ እናያለን ያለን የሰለጠነና ደም የማይፈሰስበት ለኔ ይህን የማድረግ ሚና የሚጫወተውም ከየትኛውም ጎሳ የሆነ ኢትዮጵያዊ ቢሆን ችግር የለውም አሁን የማይመረጡ ኃይሎች ማንም ቢሆኑ ጊዜ አግኝተው ራሳቸውን ለመገምገም ና የተሻሉ ሆነው ለመምጣት እድል ይኖራቸዋል ቃል እንደተገባው ካልሆነስ አሁን ባለው ሁኔታ ያለው መንግስት ትክክለኛ መልክ እንዳይታይ የሚያግዱ ብዙ ችግሮች ሲፈጠሩ ቆይተዋል መንግስት በሚለው ነገር ጥርጣሬ ያደረባቸው ትኩረት ለማግኘት ጎልተው ለመታየት የሚፈልጉ አዲስ የተመሰረቱ የፖለቲካ ፓርቲዎች እየሆነ ባለው ና በሚባሉ ነገሮች መካከል ልዩነት የሚያዩ የገንዘብ ምንጫቸው ግጭቶችን በመፍጠር ላይ የሆኑ የመሳሰሉት በሚፈጥሯቸው አለመረጋጋቶች አንዳንዱ ግጭት እንዲነሳ ያገኘውን አጋጣሚ ሁሉ እየተጠቀመ ሌላው መንግስት በጥርጣሬ እንዲታይ ባለው ቀዳዳ ሁሉ እየሰበከ ደግሞ ሌላው የማቋረጥ ጥያቄ እየጠየቀ በሚፈጠረው አለመተማመን የሚጠናከሩትና አምባገነን እንዲሆኑ ለጊዜውም ቢሆን ሁኔታዎችን የሚያመቻቹለት ላለው መንግስት ነው ገዢ መንግስት ሊጥሉት የሚፈልጉትን ለመገዳደር ሲል የሚሄዱበት መንገድ እያጠናከረው ከሄደ አምባገነን የማይሆንበት ምክንያት አይኖርም እድሉን ሰጥቶ በምክንያት ላይ ተመስርቶ የሚሰጥ ትችት ቢኖር አምባገነንነቱን ትቶ ለመመረጥ የሚያበቃው ነገር ላይ ትኩረት አድርጎ ይሰራል ከነዚህ መካከል በዋንነት ተቋም ግንባታና ያሉትን ማጠናከር ይሆናል እነዚህ ሲሆኑ ሌሎችም ለመመረጥ ብቁ በሚያደርጋቸውና ከገዢ ፓርቲ የተሻሉ በሚያደርጋቸው ነገር ላይ ይተጉ ነበር ከራሳቸው በላይ የማያስቡ ፖለቲከኞች ስለሞሉ ግን እንደ አገር ዘላቂና ሰላማዊ የሆነ ስርዓት ለመዘርጋት የነበረንን እድል ለማጣት እየተንደረደርን ነው ህዝቡ በጎሳ በሃይማኖት ተከፍሎ በፖለቲካ ኃይሎች የተገፋ ነው እስካሁን ብዙም ባይንቀሳቀስ አንዳንዱ የነበረኝን ቦታ አጣለሁ ከሚል ወይም ጥያቄዎቻችን ኑ ካልተስተናገዱ ወይም ያለንን መብት ሁሉ አሁን ካልተጠቀምን ብሎ ውጥረት ይፈጥራል ገዢ ፓርቲ ውስጥም ያሉ አባላት ለጎሳይ በላይነት የመስራት ፍላጎት ያላቸው በመሆን ወይም ለሌላ ጎሳ ተወላጆች ግድ እንደሌላቸው አሳይተው የፓርቲውን ታማኝነት ሸርሽረዋል ውጥረቶቹን የሚፈጥሩት ባይኖሩና ገዢው ፓርቲ ቃል የገባቸውን ባያደርግ በምርጫ ይወድቃል ስልጣን ላይ የሙጤን ካለም ወደ ሀይል እንዲሄድ ለሌሎች መንገድ ያመቻቻል ያ ደግሞ በፊት የነበረ ስህተትን መድገም ነው የሚሆነው ምናልባት ሌላ ዘመን ላይ ሌላ የተሻለ የፖለቲካ ሀይል ይመጣ ይሆናል ያ የሚሆነው ግን ምናልባት በሚቀጥሉት ጥቂት አመታት አስርት ወይም መቶ አመታት ይሆኑ ይሆናል የሁላችንም እጅ ላይ ግን ዛሬ አለ አቅጣጫ እንድንሰጠው የሚጠብቅ ለስላሳ ዛሬ ሁላችንም ጋለ መፍትሄ የሚመስለኝ አንድ ገዢው ፓርቲ ውስጥ ያሉ ወይም ፓርቲው ለአንድ ባህል የሚሰራ ከሆነ ብዙም ርቀት ሳይጓዝ ወደ መፈረካከስ ይሄዳል መፈረካከሱ ከራሱ ውስጥ ይሆናል እንደ ከዚህ ቀደሙ ረዥም ጊዜ አይሄድም በፍጥነት ነው የሚሆነው ስለዚህ ከካድሬዎች ጋር ስለ አደጋው በሚገባ ተመካክሮ መስመሩን ማስተካከል ያለበት ይመስለኛል ሁለት የህዝብን ስምምነት በሚጠይቁ ወይም ከምሁራን ጋር ጥልቅ ውይይትን የሚጠይቁ ትልልቅ ውሳኔዎች ላይ ለምሳሌ የቴሌን የስራ ክፋይ ቸኩሎ ለጨረታ ከማቅረብ ና የተመሰረተው የድንበር ኮሚሽን ወይም ሌላ አካል ያቀረባቸው የጥናት ውጤቶች ላይ በቂ ውይይት ሳይካሄድ ደቡብ ክልልን በአዲስ መልክ ከማካለል ተቆጥቦ እስከ ምርጫ ቢያቆያቸው የፖለቲካ ሊህቃኑ የሚያስቡትና የሚሰሩት ከራሳቸው ኢጎ ውጪ ስለመሆኑ በጥልቀት ራሳቸው ቢፈትሹ ሟች መሆናቸውን በጥልቀት ተረድተው ዘላቂ ስርዓት ለሀገርና ህዝብ ለመትከል ቢሰሩ ወይም ቦታ እንደሌላቸው ካወቁ በብስለትና በሰለጠነ መንገድ ከትግል ሜዳ በክብር የመውጣት ስርዓት እንዲከተሉ መንገዱ ቢጠረግ ውጭ የሚኖሩ የሌላ ሀገር ዜግነት ለማግኘት ሲሉ ውጥረት የሚፈጥሩ በነሱ ምክንያት የሚፈጠረው ችግር አገር ውስጥ ያሉ ዘመዶቻቸውን ቢጎዳ ከጸጸቱ ለማምለጥ የሀገር ርቀት እንደማያድን ቢገነዘቡ በምርጫው አንመረጥ ይሆናል የሚሉ ለቀጣዩ ቢዘጋጁ ስድስት የተማረውና ነገሮችን ማየት ይችላል የሚባለው ከሀገር ጎን በመቆም እና የመንግስት ደጋፊ በመሆን መካከል ያለውን ልዩነት በአግባቡ ቢረዳ አንዳንዴ ሲባሉ ከመስማት ብዛት ይመስለኛል ለሀገርና ለመንግስት መቆም ተምታቶ አድርባይነት ማጎብደድ ካድሬነት የሚሉ ቃላቶች አስተውላሉ ሰባት በዋናነት ደግሞ የጎሳ ፌዴራሊዝሙን ምን ያህል ያዋጣናል በሚለው ላይ ተከታታይ ውይይት ቢደረግ የታሪክ ጭቅጭቆችን ከፖለቲካ እንዴት እንነጥላቸው ፍትሐዊና እኩል ተጠቃሚነት እንዴት እንፍጠር የፖለቲካ መስመር ልዩነቶች ከጎሳ ከጎጥ ከቀበሌና ከሃይማኖት አላቀን እንዴት በጽንሰ ሀሳቦች ላይ የተመሰረተ ልዩነት እናድርገው ዘላቂና አስተማማኝ ተቋማትን በጋራ እንዴት እንገንባ በሚሉት ላይ ለመወሰን መሰረታዊ ጥያቄዎች ከምንከተለው ህገ መንግስት ጋር የተቆራኙ ስለሆኑ ጥልቅ ይፋዊ ውይይቶች ያስፈልጉናል የፖለቲካ ፓርቲዎች ከስልጣን ድርድር ይልቅ እነዚህን በማድረግና እነዚህ ላይ በመወያየት እስከ ቀጣዩ ምርጫ ብንቆይ ያለው መንግስት እንደ መንግስት የሚጠበቁበትን ተቋማት ለመገንባት ወይም መሰረት ለማስያዝ ያለውን አቅም እንዲጠቀም እድል ይሰጠዋል ከላይ እንዳልኩት የሚፈጠሩ ተቋማትም ሆኑ ያሉት ቢጠናከሩ የሚጠቀሙት የሚጠቅሙት ለሀገርና ለህዝብ ነው የትኛውም ፓርቲ ገዢ ቢሆን የማይለዋወጥ መልክ ይኖራቸዋል ሌሎችም ራሳቸውን ይፈትሻሉ ያለው መንግስት ከስልጣን በፍቃዱ የማይወርድ አምባገነን እንዳይሆን እድሉን ያሳጡታል ህዝቡም ግርግር በሌለበት የሚጠቅሙትን ለመለየት እድል ያገኛል ባጭሩ እንዲህ ይመስለኛል ትላለች ጸደይ ወንድሙ ዘለግ ባለ አስተያየቷ ማለት ነው ወደፊት ደግሞ በዚሁ ጉዳይ ላይ የተለያዩ ሰዎች ኢንጂነር ጌታውን ሄራሞ የጻፈውም አለ በጣም ዌል ሪሰርች እና የሌሎች ምሁራንን በጉዳዩ ላይ ጥናት ያደረጉ ሰዎችን ጽሁፎች አጣቅሶ የጻፈው እሱን እንግዲህ ወደፊት እንመለስበታለን ምክንያቱም በአንድ የሚቆም መወያያ ርዕስ ስላልሆነ ከሰሞኑ የመራረጥንላችሁ ጉዳዮች እነዚህ ናቸው በሚቀጥለው እስክንገናኝ እናንተ ከኛ ጋር ሁኑ በየጊዜው የምናገኛቸውን ነገሮች ወደ እናንተ እናቀርባለን ከኛ ጋር ብትሆኑ ደስ ይለናል ሼር ሰብስክራይብ ላይክ ብታደርጉ እናመሰግናለን አዲስቅኝት መቀመጫውን በቶሮንቶ ያደረገ የመረጃና የመዝናኛ ና ፖድካስት ነው አዲስ ቅኝት ተናዳምጡ በአዲስ ቅኝት ተናጋሩ